سلام نو اشي من هو نو من هو نو هي لمونكو كتغراي تفناقلنا نو يغبو باللجوشن يلجوشن شجر يلم يغبوش منغر سلازغاون يغبونا اوراوتالو يغبو አባቴ እንዴት ነው? አለን ሰላም ነው? አለን ምን ሆኖ ነው እስቲ እንገሩኝ። እያየሁት ነበር መኪና ላይ ያሉትን ሰዎች እየጠየቁ ነው ገንዘብ። እኔ ሽግር አለኝ። ምንድን ነው የሚቸግረው? ሽግር አይወጋም በቃ ምን ይሻለኝ? ያካፍሉ ይለኝ ሽግር የለም አባቴ። አይደለም ይፈልግ ከፈለክ ካለስ ያው ገሬ ነው በኳርስታይ ነኝ አሬስታይ መሬት ነው ከሀገራችን ወጣን እናውቀ ቢያጭ ግን አለኝ አው ቶስ ታክስ ግራይ ነው የምትጥ አው እሺ ምንድነው ያለው ነገር አይነከ አይዞ ታባት አባቴ እኔ ላግዞት ነው እሺ አያልቅሱ በማርያም በማርያም አያልቅሱ በእግዚአብሔር በመቤቴ አያልቅሱ እኔ ላግዝ ማለት እሱን ለማገዝ እሱን ለመደገፍ ነውና ይገባኛል ያሳለፉት ጊዜ ምን ያህል ከባድና አስከፊ ነገር እንደሆነ እረዳለሁ ግን አሁን ደሞ እዚ ምን አልባት ሰዎች እንዲያግዙት እንዲረዳውት በማሰብ ነው ለሌላ ለከፋት አይደለም አባቴ አሁን ለከፋት አይደለም የእውነት እግዚአብሔርን ነው ማለት እኔ ክርስቲያን ነኝ ያው ክርስቲያን ነኝ እኔ ለሌላ ለከፋት ሳይሆን እርሶን ለማገዝ እኔ ስላየሁት ስላሳዘኑኝ ነው እና የሚቸግሩት ነገር እንደዚህ ነው ያለውን ነገር ቢነግሩም እርሶን ደሞ ሰዎች ሊያግዙት ሊረዱት ይችላሉ ለዛ በማሰብ ነው በግልጽ መነገረው ምሪያ ያለቆስኩት ወንድሜን ቀሽ ነበር ገደሉት ከዚህ በኋላ ንብረታችን እንዳለ ወሰደ የለም ወንድሜ አያሉ ወስደው ነው ልጅ ነው ለዋለ አያሉ ወሰጥም ልጅ የልጅነት ስለጩ በጥይት ከተላ እኔ ሸከረኝና ስለልጅ ይርኩ አዲስ አበባ ልጆቹ ማለት አዲስ አበባ ልጆች አሉና አሁን ስንቀል ልጆችን ጋር ነው እና ተሸገረናል እንጂ እኔ ገበሬ ነበርኩ ባህረስ ባህረስ ታይመር የጥቆጥከና ነው ቆማማርኛው ማያችልም ልጅ ነው የወጣው ታችን የለም ተወሰደ ተጫን ምንም የለም አሁን ምንም የለም የምንም የለም ምንም ምንም ካለንማ ስርዓቱ ሰላም ሆነ አሁን አሁን ትናንሾቹ አለቁኝ ሰው አለቀ ህፃኑ ከፍተቹ እየጠበቀ ከፍተቹ ሊወስዱ የኛ ከፍት ነው ሲላቸው ልጆች ትናንሾቹ በጥይት ገድላቸው ኖረ ከፍተቹ ይወስዳሉ እዚህ በማርያም አልቅሱ አባቴ በእግዚአብሔር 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 አባ በማርያም አልቅሱ በቃ አባቴ በእግዚአብሔር ከፍታችን ነው እኮ አይዞትሽ አራት ወሰዱ ሲሉ ለልጆች ተናንሾች ግድዳች አይዞት አባቴ በማርያም አልቅሱ አልቅሱ በቃ አይዞት አይዞት አሁን ማሰላም ነው ሰላም ማደና ነው አይዞት አባቴ